ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ ላሳያችሁ የመጣሁት ሾርት ቪዲዮዎችን እንዴት አድርገን ሞኔታይዝ ማድረግ እንችላለን የሚለውን ላሳያችሁ ነው። እንዲሁም ደግሞ ሞኔታይዝ የሆኑ ልጆች ጋር ማለት ነው፣ ሚሴጅ ልከዋል፣ ሁሉም ጋር ማለት ነው መልእክት ተልኳል። ይህንን ፎርም እንድንሞላ እንዴት አድርገን መሙላት የሚችለው የሚለውን ዋይት ስቱዲዮ ከሄድ በኋላ እዚህ ጋር መልእክቱ እንደምታዩት ማለት ነው። እና እዚህ ጋር በሪቪው እንዳክሰፕት የሚለው ነው የምንነካው። ሁለት ምርጫ ነው የሚመጣላት፣ ዲስሚስ እና ሪቪው እንዳክሰፕት የሚለው ማለት ነው። ሪቪው እንዳክሰፕት የምትለው አንድ ጊዜ እንጫናለን። ከተጫነ በኋላ እንደምታዩት ሪቪው አብዴት ተርም ብሎ ብዙ ዝርዝሮች ያመጣልና ከእነዚህ ውስጥ የምንነካው የትኛው ነው? ስቴፕ ዋን ስቴፕ ቱ እያለ የሚቀጥል ነው ማለት ነው። በመጀመሪያ ወዴት እንሄዳለን? ስቴፕ ዋን የሚለውን እዚች ጋር እንነካዋለን ማለት ነው። ስቴፕ ዋን የሚለውን ከነካም በኋላ እንደምታዩት ስቴፕ ዋን ላይ ያሉ ብዙ ጽሁፎችን ያመጣልናል ማለት ነው እንደምታዩት። ስለዚህ እነዚህ መመሪያዎች በውስጡ የያዙ ብዙ ህጎች አሉ። ከነዚህ ውስጥ በአጠቃላይ ማለት ነው ምንነካው የትኛውን? እዚህ ጋር አይ አክሰፕት ዘቤስ ተርምስ የምትለውን እንነካለን። ቦክሷን እዚች ጋር እንደምታዩት አንድ ጊዜ ራይት እናደርጋለን ማለት ነው። ከዛ እዚህ ጋር ምንድን ነው አክሰፕት የምትለውን አንድ ጊዜ እንነካታለን። ከነካም በኋላ ምን ያደርግልናል? ሁለተኛው ስቴፕ ላይ ያስገባናል። ስቴፕ ቱ ብሎ ይጀምራል ማለት ነው። ስለዚህ ስቴፕ ቱ ብሎ ሲጀምር ስቴፕ ቱን የሚጀምርልን ምንድነው የምናደርገው? እዚህ ጋር አሁንም ሪቪው የሚለውን አንድ ጊዜ እንነካለን። ልክ ቅድም እንደነካ ነው ማለት ነው። እዚህ ጋር እንደምታዩት ሪቪው ዋች ፔጅ ተርምስ ሚል ያመጣልናል። እዚህ ውስጥም ያሉት ህጎችን በዝርዝር ይኸው እንደምትመለከቱት አንዱ ለሶስት ብሎ እንዲሁም ደግሞ ኤቢ አንድ ሆኖ ኤቢ ሁለት ሶስት እያለ የሚቀጥል ማለት ነው። ስለዚህ ስራ ምን እናደርጋለን? አይ አክሰፕት ዘወዝ ፔጅ ተርምስ የምትለውን ነካን። ቦክሷን እንዲህ ራይት እንዲያረግ ካረግን በኋላ አክሰፕት የምትለውን ነው የምንነካው ማለት ነው። አክሰፕት የምትለውን ከነካን በኋላ እዚህ ጋር እንደምታዩት ስቴፕ ዋንንም ቪው ብሏል፣ ስቴፕ ቱንም ቪው ብሏል ማለት ነው። እዚህ ጋር ምን እንላለን? ሰብሚት እንለዋለን ማለት ነው። ሰብሚት ስንለው ምንድን ነው? እንደ ተስማማን ነው የሚገልጸው። ስለዚህ እዚህ ጋር ስታርት ኤርኒንግ ፍሮም ሾርት ፊድ አድስ ብሎ ያመጣልናል። ይሄ የሚጀምረው ከመች ነው? በአንድ ፌብሩዋሪ አንድ ላይ ነው የሚጀምረው ማለት ነው። ስለዚህ እዚች ጋ ምን እናደርጋለን? ጎ ተርን ኦን የሚለውን እንነካለን። ጎ ተርን ኦን የሚለውን ስንነካ ምን ያመጣልናል? እርን ፍሮም አድስ ኤንድ ዩቲዩብ ፕሪሚየም ኢን ዘ ሾርት ፊድ ይለናል። እዚህ ጋር እንደምታዩት ማለት ነው ሾርት ቪዲዮዎች ላይ ማስታወቂያ ላይ ያስገባ ነው። ሾርት ቪዲዮዎች እንዲከፍሉን ሊያደርግ ነው ዩቲዩብ ማለት ነው። ስለዚህ እዚህ ጋር ለርን ሞር እና ተርን ኦን ምትላለች። ስለዚህ ተርን ኦን የምትለውን አንድ ጊዜ ትነካላችሁ። ተርን ኦን የሚለውን አንድ ጊዜ ስትነኩት እንደምትመለከቱት ልክ እንደ ቅድሙ ሪቪው ሾርት ፊድ አድስ ተርምስ ብሎ ደግሞ ያመጣል እና እዚህ ጋር ምን እናደርጋለን? አሁንም ቦክሷን ራይት እናድርግና ምን እንለዋለን? አክሰፕት እንለዋለን ማለት ነው። ስለዚህ አክሰፕት ስንለው ምን ያመጣልናል? እዚህ ጋር እንትኑን ህጉን እንደጠበቅን ይገልጽልናል። እዚህ ጋር እንደምታዩት ሾርት ፊድ አድስ ላይ አክቲቭ ሆኗል ማለት ነው። ስለዚህ ሁሉም ቪዲዮ ምን ሆኗል? አክቲቭ ሆኗል። ስለዚህ ከዚህ በኋላ የምንለቀው ሾርት ቪዲዮ ምን ያደርግልናል? ይከፍለናል ማለት ነው። ማስታወቂያ በዚህ መልኩ ገብቶ ጨርሷል ማለት ነው። የዛሬ ቪዲዮ ይህን ይመስላል። ማንኛውም ጥያቄ መሆን አስተያየት ካላችሁ ኮመንት ላይ መጠየቅ ትችላላችሁ። ቪዲዮ ከተመቻችሁ ላይክ፣ ሼር አድርጉ፣ ሰብስክራይብ አድርጉ። ቤተሰብ ያልሆናችሁ መልካም ቆይታ ይሆንላችሁ። ቻው።